ምን እንጨቆር አሬት ክልል ይገኛል? እንጨቆር ናትናኤል ገብረ እግዚአብሔር ይባላል። 5:16 ሰማሽ ላይ እየጨመረ ነው ህዝቡ እየበለጠ። ጤና ይስጥልን የእርሳስ ሚዲያ ቤተሰቦች፣ እንደተለመደው በሁለታ ከተማ ዞር ዞር እያልን እናንተን እያስተማሩ ያዝናናሉ ብለን ያሰብናቸውን ጥያቄዎች ይዘንላችሁ መጥተናል። ይመቻችሁ። ራስን አስተዋውቀ መጀመር። እሺ ሚኪያስ ወንድሰን። እሺ ጥያቄ ፍቃደኛ ስለሆንክ እናመሰግናለን። እዮብ እባላለሁ። እኔ ቤተልሔም እባላለሁ። ቤተልሔም ዮሐንስ። ኢሳያስ ሙልጌታ እባላለሁ። ማስተር ደጀን ይባላል። ገዛኝ ሽፈሮ ይባላል። እሺ ትስታ ይባላል። እሙ እባላለሁ። እሺ ገርማቸው ነው ከሁለታ። ለመለከት ይነፋል ካልን ለነጋሪት ምንድን ነው ምንል? ይጎሰማል። እሺ ለበገናስ? ይደረደራል። ዋሽንት? ዋሽንት ዋሽንት ይነፋል እንዳልን አይደል? ለዋሽንት ይነፋል ካልን ለመለከት ምንድን ነው ምንል? ለመለከት? መለከት መጀመሪያ ትርጉሙ ነገር የመለከት እንትሩ። መለከት ያው የሙዚቃ መሳሪያ ነው። እንደ በገና ይደረደራል። ዋሽንት ይነፋል ካልን ለመለከት ምን እንላለን? ለዋሽንት ይነፋል ካልን ለመለከት ይነፋል። ነጋሪት ምን እንላለን? ይጎሰማል። ለበገናስ? ይደረደራል። ዋሽንት ይነፋል ካልን ለመለከት ምንድን ነው ምንለው? መለከት መለከት ይመታል። ይጎሰማል። እሺ ለበገናስ? ይደረደራል። ለነጋሪት ደግሞ ምንድን ነው ምን? መለከት ይነፋል ካለን ለነጋሪት ምን አባባለው? አይደለም መለከት ይነፋል የሚነፋ ነገር ነው አይደለ? ነጋሪት ደግሞስ ምንድን ነው ይደረደራል? ነጋሪት እንጃኔ አላቁ ይለፈ። እሺ ለበገናስ? ለበገና እሺ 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 ችግር የለም። ለመለከት ይነፋል ካልን ለነጋሪት ምንድነው ምንለው? ለነጋሪት ምንደምንለው? እኔ እንጃ አላቅ። እሺ ለበገናስ? አይደረደራል። አይ ቲንክ ሶ። ነጋሪት ይጎሰማል። እሺ ለበገናስ? በገና ይደረደራል። የካቲት 12 የጀግኖች አርበኞች ቀን ነው። ነው ካቲት 12 የምን በዓል ነው? የካቲት 12 የካቲት 12 የምን በዓል ነው? አላውቀውም። እና የምን ክብረ በዓል ነው? የካቲት 12 ይለፈኝ። እሺ የካቲት 12 የካቲት 12 የምናከብረው በዓል የአድዋ ድል በ23 ነው። የካቲት 12 አፊ ላይ ነው ግን አልመጣልኝ። አስበው ነው ወይ ደግሞ ኦኬ። የካቲት 12 የካቲት 12 የአርበኞች ቀን God please no የካቲት 12 የአመቱ የሚከበረው አይደል? ክርስቲያናው አላቅ። እሺ የካቲት 12 ወያውዬ መስሎ ወያውዬ ጨጓራዬ ተቃጠለ። ልደትኩ ተናጠ። የካቲት 12 የሚከበረው የካቲት 12 በየአመቱ ቀን አይደል? ገምቺ። እሺ 12 ታ የካቲት 12 አላወቅሽ ማለት ይችላል። አረማቀው መሰለኝ ከሁለት አንዱ መሆን ይችላል። ወይ አርሶ አደሮች ቀን ወይ አርሶ አደሮች ወይ ደግሞ የአርሶ አደሮች። የካቲት 12 ላይ የምናከብረው በዓል አለ በየአመቱ። የካቲት 12 ላይ የምን በዓል ነው?
አረ ተወና አልኩ። የካቲት 12 why are you running? Why are you running? የካቲት 12 አድዋ አይደል መሰለኝ። ኖ በእግር 10 ኪሎ ሜትር ከሄድን በመኪና ስንት ነው? በእግርና በመኪና የተለያየ ሊሆን እንዴት ይችላል? በመኪናም 10 ኪሎ ሜትር በእግርም 10 ኪሎ ሜትር። እሺ በእግር 10 ኪሎ ሜትር በመኪና ስንት ይሆናል? በእግር 10 ኪሎ ሜትር በመኪና አላውቀውም። ልገምትል? ገምት። 100 ኪሎ ሜትር። ወይ ወይ እንዴ! በእግር 10 ኪሎ በእግር 10 ኪሎ ሜትር በመኪና ስንት ኪሎ ሜትር? አንዳ አልገምት ይቅርብ። እሺ እሺ በእግር 10 ኪሎ ሜትር ከሄድን በመኪና ስንት ይሆናል? በእግር 10 ኪሎ ሜትር በመኪና ስንት ይሆናል? 2 ኪሎ ሜትር። ያው ሞተልሽ ማለት ገና አሁን ነው። በእግር 10 ኪሎ ሜትር ከሄድን በመኪና ስንት ኪሎ ሜትር ይሆናል? ያው በእግር ማለት በባዶ እግር ነው በጫማ? ያው እሱ በእግር በጫማ ማለት አንዳንድ ሰዎች አሁን ምን ይወስዳሉ መሰለህ? በጫማ ነው ያልኩት እንጂ በእግር አላልኩም ይላሉ። እሺ እንደውም በጫማ በሁለቱም ወሰድ ትችላለህ። በሁለቱም። አዎ ስለዚህ መልሱ በእግርም 10 ኪሎ ሜትር ያስኬዳል። ይድረስ እንደሆነ ባላቀውም በመኪናም 10 ኪሎ ሜትር ያስኬዳል። እሺ ወይ ማሰብኩ የሚያስጠላኝ እዚህ ጋር። እሺ በእግር 10 ኪሎ ሜትር በመኪና ስንት ነው? በእግር 10 ኪሎ ሜትር ምትሄድ ከሆነ በመኪና ጌጁ ላይ ስናየው ያው 10 ኪሎ ሜትር። እሺ በእግር 10 ኪሎ ሜትር ከሄድን በመኪና ስንት ኪሎ ሜትር ይሆናል? በእግር 10 ኪሎ 100። እሺ እሺ በእግር 10 ኪሎ ሜትር በእግር የሄድነው 10 ኪሎ ሜትር ከሆነ በመኪና ስንት ኪሎ ሜትር ይሆናል? በእግር 10 ኪሎ ሜትር ከሄድን በመኪና ስንት ኪሎ ሜትር ነው? በመኪና ያው ካልኩሌሽን ያለው ይመስለኛልና ያው እስቲ ገምት። በእግር 10 ኪሎ ሜትር ከሄድን 10 ኪሎ ሜትር በመኪና በመኪና 1 ኪሎ ሜትር። በእግር 10 ኪሎ ሜትር ከሄድን በመኪና ስንት ኪሎ ሜትር ይሆናል? በእግር 10 ኪሎ ሜትር በመኪና ስንት ኪሎ ሜትር ይሆናል? አታቂው? እሺ በእግር 10 ኪሎ ሜትር በመኪና ስንት ኪሎ ሜትር ነው? ያው ነው 10 ኪሎ ሜትር። እሺ VIP ሲተነተን VIP ሲተነተን very important people VIP ሲተነተን ምንድን ነው? VIP ሲተነተን የክብር እንግዶች ወይ ደሞ V ማለት ራሱን የቻለ ወይ ደሞ ማዘን ሶስት ማዘን ነገር ማለት ነው። አይ VIP ለየብቻ ስፔሊንግ ሲተነተን በየፊደሉ ወይስ ደሞ? አዎ አሁን VIP ይባላል አይደል? ምንድን ነው? VIP ማለት እንደ አገባብክ ማለት እንደ አንደርስታንድ የምትቀመጥበት ቦታ ሊሆን ይችላል፣ የሚሰጥ ክብር ቦታ ሊሆን ይችላል ወዘተ። VIP ሲተነተን VIP very important person እሺ VIP ሲተነተን very important person VIP ሲተነተን very important person VIP ሲተነተን ኧረ በቃ እ VIP የሆነ ለየት ያለ ቦታ ይመስለኛል። እሺ VIP በቃ ሙልት ያለው ሰው ድድድል ሲል። እሺ እሺ አይ ደስ ያለው አሪፍ ነው። VIP ዩኒክ ወይንም ደግሞ የተለየ ቦታ የምትሰጠው ሰው። እሺ እንጨቆራር የት ክልል ይገኛል? እንጨቆራር የሚባል ክልል የለም። እንጦሮጦስ የት ነው? እንጦሮጦስ ግባ ሲባል እንጂ የት እንደሆነ አላውቅም። እንጦሮጦስ ግባ ሲባል ሰማለሁ። እሺ እሺ ቴንክ ዩ። እሺ እንጨቆራር የት ነው የሚገኘው?
እንጨኮረር አማራ ክልል ውስጥ ሆኖ ወደ ጎጃም አካባቢ ይመስለኛል። እሺ እንጦሮጦስ ሴት ነው የሚገኝ? እንጦሮጦስ ያው በተለምዶ እንጦሮጦስ እኛ ሲዩም እናረጋ ያው ሲዮል ይመስለኛል። እንጨኮረር አንንጃ። እሺ እንጦሮጦስ ሴት ነው የሚገኝ? ይሄን ነገር አላቀ አረጋምሲ እንጦሮጦስ ሲባል ሰምተሽታይ? አላቀ። እሺ እናመሰግናለን። ደሞ እንጨኮረር የት ነው? እንጨኮረር ሀገር ነው፣ ወደ አማራ ክልል ያለ። በርግጠኛ ነው የቱ ጋር እንደሆነ አላውቅም። እሺ ግን አማራ ክልል ውስጥ እንዳለ እርግጠኛ ነው። እንጦሮጦስ ሴት ነው? እንጦሮጦስ ግባ ይባላል። እሱም ሀገር ነው፣ አማራ ክልል ውስጥ የሚገኝ ሀገር፣ የሀገር ስያሜ ነው። እሺ እናመሰግናለን። ምን እንጨኮረር የት ክልል ይገኛል? እንጨኮረር የት ክልል ይገኛል? ማላቅ። እንጦሮጦስ የት ይገኛል? እንጦሮጦስ ምን ውስጥ? መሬት ላይ? ዳውንስቴርስ። እሺ ቴንክ ዩ። ትዝ እሺ እንጨኮረር የት ነው የሚገኘው? ደቡብ ውስጥ መሰለኝ። ደቡብ? እሺ ዘፈን አሁን እንጨኮረር እንጨኮረር ግባ ነው ዘፈን ይመስለኛል። እንጦሮጦስስ የት ነው የሚገኘው? ገዳም። እንጨኮረር የት ክልል ይገኛል? አማራ ክልል። እንጦሮጦስስ የት ይገኛል? ገደል። እንጦሮጦስ ማለት ገደል ግባ እንደማለት መሰለኝ። እንጨኮረር ኢትዮጵያ ውስጥ ሆኖ ወደ አማራ ክልል ይመስለኛል። እንጦሮጦስ የት ነው? እንጦሮጦስ እንደዚሁ በልምድ የምንለው አባባለው እንጦሮጦስ በጣም ሩቅ አይመስልህ? በጣም ሩቅ ነው። እሺ አመሰግናለሁ። እሺ እንጨኮረር የት ክልል ነው? አማራ ክልል። እንጦሮጦስ የት ነው? ሲኦል ነው። እሺ ቴንክ ዩ። ያው እንግዲህ ያው አሪፍ አሪፍ ስታይሎችን እንሰራለን፣ የተለያዩ ዲዛይኖችን ጸጉር ላይ ስዕልም ሳይቀር እንስላለን። መታችሁ መጎብኘት፣ መሰራት፣ መፈሸን ትችላላችሁ። ከቀልቤሳው 200 ሜትር ዝቅ ብሎ ግርምሽ ዲ ስታይል መጥተው ይጎብኙን።